እዙይ ማይክሮፎን ሚዲያ እዩ። ጤና ይስጥልኝ፣ እንደምን አደራችሁ፣ እንደምን ዋላችሁ። በመላው ዓለም ላይ ያላችሁ አድማጮቻችን እንኳን አደረሳችሁ። ይህ ማይክሮፎን ሚዲያ ነው። ለማይክሮፎን ሚዲያ አዳዲስ የሆናችሁ ደግሞ እንኳን ደህና መጣችሁ እያልን ለሁል ጊዜ አድማጮች የቤተሰቦቻችን አካል ሆናችሁ እንድትቀጥሉ እየጠየቅን፣ ለዛሬ ደግሞ ሰብስክራይብ ያላረጋችሁ ሰብስክራይብ፣ ላይክ እና ሸረግ ማድረግ አትርሱ እያልን እንጋብዛችኋለን። እንግዲህ ዛሬ ሁለት አርዕስት ይዘን ነው መጥተን ያለነው። አንድ፣ አብይ አህመድ እና ካቢኔው ተሰብስቦ የተነጋገሩትን በሳተላይት ተጠልፈዋል። እሱን እንነግራቸዋለን፣ ምን እንዳሉ፣ ምን ለማድረግ እንዳሰቡ። ሌላው ደግሞ ሰሞኑን ብዙ ድሎች እያሰማናችሁ ነው፣ የዛሬ ውሎ ደግሞ እንነግራቸዋለን፣ አሉን የድል ዜናዎች። ስለዚህ ይህንን ካልኩ ዘንዳ ወደ ድል ዜናው በቀጥታ እገባለሁ። በመጀመሪያ ማለት የምፈልገው ትግራይ መከላከያ ኃይል ዓላማው አንድና አንድ ነው፣ ቦታ ይዞ ማስተዳደር አይደለም። የሚፈልገው ወንበር የለም። ምንድን ነው የሚያደርገው ያለው? የትም ቦታ ይሁን ጠላት ማዳከም፣ መደምሰስ፣ ትጥቁና ስንቁም መውሰድ። ትግራይን ወጥቶ ሁለተኛ ጊዜ እንዳይወር አስተማሪ በሆነ ልክ በልኩ ተከርክሞ እንዲያርፍ ለማድረግ ነው እንጂ ሌላ ሚሽን የለውም። ይህንን ካልኩ ዘንዳ እንግዲህ በየቦታው በተሰበሰበበት በተራመደበት እየተከተለ የትግራይ መከላከያ ኃይል የጠላት ሰራዊት ከየትም ከየትም ሰባስቦ የሚያመጣውም የአማራ ምልሻውም የአማራ ልዩ ኃይሎችና ህዝቡ አሁን ደግሞ እያሰባሰበ የሚያመጣቸውን በየቦታው እየደመሰሰ ነው ያለው። የትናንትና ውሎ ደግሞ ወገል ጤና አካባቢ ወደ ወልዲያ እንይዛለን ብሎ የተንቀሳቀሰውን ትርፌ፣ ቀብሮ ሜዳ፣ አሁን ተገኝ አካባቢዎች በሙሉ ተበትኖ የነበረው የ11ኛ የ21ኛ የ30ኛ እና የ52ኛ ክፍለ ጦሮች ሙሉ ለሙሉ ተደምስሰዋል። የሞቱ ሞተዋል፣ የቆሰሉ ቆስለዋል፣ የተማረኩ ተማርከዋል፣ ሌላው ደግሞ ሸሽቶ ይሄዳል። ይህንንም እየተከተለ እየሰበሰበው ነው ያለው። በዚህ ውስጥ ደግሞ ከ5744 የጠላት ሰራዊት ተደምስሰዋል ወይም ከጥቅም ውጭ ሆነዋል። እንደነገርናችሁ ከጥቅም ውጭ ሆነዋል ስል ወይ ሞተዋል ወይ ቆስለዋል። 2515 ሙት፣ 3131 በላይ ደግሞ የቆሰሉ፣ 98 ደግሞ ተማርከዋል። በዚህ ላይ ደግሞ በጣም ብዙ የጦር መሳሪያ ተማርከዋል። ግን ከበድ ከበድ ያሉትን ብጠቅስ አንድ ቢኤም፣ 21 ሮኬቶች፣ መድፎች፣ ለመቁጠር የሚዘገንን የክላሽ እና የጥይት ብዛት ተማርከዋል። ሌላው ከጎንደር ወደ ሰቆጣ የተንቀሳቀሰው የጠላት ጦር ቴዎድሮስ፣ ምኒልክ፣ መቅደላ፣ ጋፋት እና በሺዎች የሚቆጠሩ ገበሬዎች ና አገርህ ተወራለች እና ዝመት ገጀራህን ይዘህ ተብለው የመጡትን እንዳልነበሩ ተደምስሰዋል። እነሱ ተነስተውበት የነበረ ላሊበላ እንይዛለን ብለው ነው። እንኳን ላሊበላ ሊይዙ ባህር ዳር እንኳን አልደረሱ። ሸሽተው የት እንደገቡ አልታወቀም። የረገፉ ደግሞ ረግፈዋል። በጣም የሚያሳዝን ነው በእውነቱ። በተለይ በተለይ የሚያሳዝኑት እነዚህ ምልሾች ገበሬዎች ምንም የማያውቁትን እየሰበሰበ እየነዳ የሚያመጣቸው ያለው ገጀራ አሲ ክላሽ ይዞ ለሚጠብቅ ቢኤም ይዞ ለሚጠብቅ ጠላት ገጀራና ዱላ ይዘህ ሂድ ብሎ ሲላክና እዛ ሲረግፍ ስታየው ያሳዝናል። ምክንያቱም ያ ገበሬ ድሃ ነው። ምንም የሚያውቀው ነገር የለም። ሚስት አለችው፣ ልጆች፣ ቤተሰብ አለው የሚንከባከባቸው፣ ወይም ደግሞ ወጣቶቹ ወላጆች አሉ የሚጦራቸው የሚፈልጉ እና እንደዚህ ሆኖ ስታየው በጣም በጣም በእውነት ያሳዝን። በሌላው በኩል ደግሞ ሰቆጣ፣ ሐሙሲት፣ ቡግና፣ ጎለ ማርያም ለመያዝ መጥቶ የነበረ ደግሞ ሰራዊት እንዳለ ተደምሰዋል። የዚህ ዝርዝሩ እንደደረሰን ከትግራይ መከላከያ ኃይል ሴንትራል ኮማንድ እንደደረሰን እናቀርብላችኋለን። አሁን ደግሞ ይህንን ካልን ወደ ሁለተኛው አርዕስታችን ስንሄድ ደግሞ አብይ አህመድ እና ካቢኔውን ያደረጉትን ስብሰባ ነው። ይህንን ሪፖርት ያደረገው ሚሊተሪ ኤንድ ፎሬን አፌርስ የተባለ የአሜሪካ ሚዲያ ኔትወርክ ነው። እና ምንድን ነው የሚለው ያለው? አብይ አህመድ ካቢኔውን ሰብስቦ ነበር በድብቅ። ምንድን ነው የሚለው ያለው? እየተሸነፍን ነው፣ የፈለገ ብንሸፋፍነውም ሊሸፈን አልቻለም። ሰራዊት ይመጣል ወይ ይገደላል ወይ ይማረካል። ምንም ነገር አንድ ሴንቲሜትርን ማስለቀቅ አልቻልንም። በጣም የማናመጣው የጦር መሳሪያ የለም። ዓለም አለ የተባለ የጦር መሳሪያዎች አምጥተን አስታጥቀን ብንልከውም አስረክቦ ነው የሚመጣ ያለ። ይህ እሱ የተናገረው እውነት ለመናገር አጠራርጌ ብናገረው መንግስቱ ኃይለማርያም በመጨረሻ ቀኖች የተናገራቸው አይነት ነው። ሁሉንም አምጥተን እናስታጥቃቸዋለን፣ ወስዳችሁ ለወያኔ ትሰጣላችሁ እንዳለው ይህንንም እንደዛ ነው ያለው። እና ይሄ ሁሉ እየተደረገ ስለሆነ አማራ ክልል በሙሉ ተቆጣጥረው ወደ መሀልም ሊመጡ ስለሚችሉ ደሴ ከተያዘች ጎንደር ከተያዘ አለቀልን ማለት ነው። ስለዚህ ይህንን ጦርነት እንዴት አድርገን እናስቆመው ነው የነበረው። ባጭው ጦርነቱ እንዴት እናስቆመው ነው አብይ አህመድ የጠየቀው። እና የእሱ ሀሳብ አድርጎ ያቀረበው ደግሞ በዚህ በተጠለፈው ሪከርዲንግ አሁን ያለውን የትግራይ ረሃብ እርዳታ እንዳይመጣ የሚያደርገው ያለው ጦርነቱ አላቆሙም ብለው ወያኔ ነው
ወይ ደግሞ ቲፒኤልኤፍ ነው። ስለዚህ ጦርነቱ እንዲያቆም የዓለም አቀፍ ማህበረሰብ እንዲያስገድደው ማድረግ አለብን። ከዛ እሱንም ህዝቡን እዛ በረሃብ ያለቀ ስለሆነ ለማቆም ይገደዳል ነው የሚል ያለው። ባጫ በመሃል ገብቶ ደግሞ ባጫ መቼም የሚናገረው በጣም አንዳንድ ጊዜ በጣም የሚገርም ነገር ነው የሚናገረው። ውሸቱ ታይቶ ተሰምቶ ወደር የሌለው ነው። በውሸት ወደር የሌለው ነው እውነት ለመናገር። በተፈጥሮ ውሸታም ሆነ ይሁን ወይ አብይ አህመድ ዋሽ ያለውን እየዋሽ ይሁን አናቅም፣ ግን ባጫ ደበሌ የሚዋሽ ሰው ታይቶ ተሰምቶ አይታወቅም። ግን ባጫ የሚለው ያለው ምንድን ነው? የትግራይ ህዝብ አሁን ይህንን ጦርነት ካላቆመ አንድ እርዳታ በተለያየ ምክንያት አድርገን እርዳታ እንዳይሄድ እናድርግ። ስለዚህ ጦርነቱ ከቆመ ግን ለህዝባችን ሳናርፍ ሳንታክት ማንቃት ማደራጀት አለብን። ይሄ ምን ያህል የቲፒኤልኤፍ ከመጣ ለሀገሪቷ መጥፎ እንደሆነ ያለ የሌለ እየፈጠርን ያላጠፋውም ያጠፋውንም ሁሉ እየቆጠርን ህዝቡ ማንቃት ማደራጀት አለብን። እስከ 200,000 ወታደር ደግሞ አሰልጥነን ሳያስቡት የሚቀጥለው ህዳር ላይ ትግራይን እንወራለን ነው የሚለው። ትግራይ ልክ የዛሬ ዓመት እንዳደረገው አሁን ደግሞ እህሉን በሚሰበስብበት ጊዜ ሂዶ እንዲወር ነው አብይ አህመድ የሚፈልገው ያለ በሙሉ ከአማራ ክልል መጥቶ የነበረ እነ ደመቀ መኮንንና የሴኩሪቲ ኃላፊው ደግሞ በጣም መቆም የለበትም አማራ ክልል አሁን በቃ ህዝቡ እየካደን ነው፣ በሙሉ እየሰማቸው ነው። እነሱ ተቆጣጥረው እያስተዳደሩት ያሉት በጣም እየወደዳቸው እያመናቸው ነው መሄድ ያለው። ምክንያቱም አንዲት ጥፋት የሚያጠፉት ነገር የለም። ይገድልኋል፣ ሴቶችን ይደፍራሉ፣ ንብረትህን ይዘርፋሉ ብለን ነበር። እነሱ ደግሞ አንዲት ነገር ይህንን ነገር አላደረጉም። ስለዚህ ህዝቡ በደስታ እየተቀበላቸው ስለሆነ አንድ ጊዜ ደግሞ የእነሱን አስተዳደር ከተለማመዱ እምቢ ሊሉን ይችላሉ፣ ላይወጡልን ይችላሉ። ስለዚህ አሁን በተቻለ መጠን ታቦት ይዘን ሰራዊቱን የቤተ ክርስቲያን ደውለን ይዘን ወጥተን መዋጋት አለብን፣ መቀጠል አለበት ካሉ አንዱ የደህንነቱ ኃላፊ ነበረ አሉ። በመጨረሻ ግን አብይ አህመድ እንደምታውቁት ያው የዲክታተር ነገር መሪው ካለው ውጭ መውጣት አይቻልም። እሱ ባለው ነው ተስማምተው ተለያይተው ያሉት ነው የሚል ያለው ሪፖርቱ። ስለዚህ ሀሳባቸው በተቻለ ፍጥነት የትግራይን ጦርነት አስቁመው ህዝቡን አደራጅተው እንደገና አሰልጥኖ ለመውረር ነው ሀሳቡ። ግን ይህንን ነገር ኦልሬዲ ስለተሰማ ቴክኖሎጂ ስላለ አሁን ተሰብስበ ተደብቄ አድርገዋለሁ የምትለውን ነገር አንዲት ነገርም የሚያመልጥ የለም። ሁሉንም ያሉትን ተሰምተዋል። የትግራይ መከላከያ ኃይል ደግሞ መደረግ ያለበትን የትም ቦታ ይሁን የትም አካባቢ ይሁን ሂዶ ያደርጋል። ጠላት ሲፈረጥም ሂዶ በማሰልጠኛ ካምፖች ገብቶ ሲያሰለጥንና ሲያስታጥቅ ዝም ብሎ የሚያይ አይደለም። ይህንን የሚያስበውን ያለው ተግባራዊ እንደማያደርግ ከአሁን ጀምሮ ልነግራችሁ እችላለሁ። አሁን እዚህ ይበቃናል። እስከሚቀጥለው ጊዜ ድረስ ሰላም፣ ደህና ዋሉ፣ ደህና ደሩ፣ ቻው።